የውሃ አማራጮችን በተገቢው መጠቀም ከተቻለ ተጨማሪ የሀብት ምንጭ ይሆናል በከንባታ ጠንባሮ ዞን ቃጫቢራ ወረዳ ዋላና ቀበሌ የለርገዴ ወራጅ ወንዝ በመጠቀም በመስኖ ልማት የተሰማሩ ወጣቶች የዙ ማሳያ ናቸው እነዚህ መካከል ወጣት ሳፋዬ ማርቆስ ተጠቃሽ ነው መጀመሪያ አዲስ አበባ ሃይስኩል ኦፍ ነበርኩ የሚሰራው አቶ አዳና የረሞ ሰውዬን ጠይቄ በስልክ ከአንድ ጢማት አባና 3 አምስት ሽብር አገኛለሁ በአንድ ዙር ከአንድ ጤማት ሲል እዛ ሂሳብ ሰራሁ ታዲ ሁለት ጊዜ ቢያመርት እኔ በአንድ ጢማድ 8 9 ብር አገኛ የሚል ሳብ ያዝኩና ስራይን ትቸ መጣው ከድርጅት ትምህርት ቤት ዛሬ እግዚኣብሔር መስገን ከማይበር ጋር ተደራጅተንም በግልም። በጣም ተጠቃሚዎች እና ትርፋሞች ነን አሁን የአባቴንም ቤት 8 ቅጠል ቆርቆሮ ሰርቻለሁ ለራሴም 96 ቅጠል ሰርቻለሁ ከተማም እስከ ሶስት ቤት አለኝ በማዕበር ከምሰረው በተጨማሪ የኮንትራት መሬት በመውሰድ እየሰራ እንደሚገኝም ወጣት ሳፋ ይናገራል የለርገዴ ወንዝ ለእሱ ብቻም ሳይሆን ለሌሎቹም የዋላና ቀበሌ ወጣቶች ባለውለታቸው መሆኑን አስረድቷል ለርገዴ ወንዝ ከእናትና ከአባት በጣም ይበልጣል አባትና እናት ከሚሰጥ ለርገዴ ወንዝ የሚሰጥ ውጤት ይበልጣል ምክንያቱም በቲማቲም ብቻም ሳይሆን አሸባ በማውጣትም ለርገደ ወንዝ በጣም ጥቅም አለሁ እንደ ጉልበታቸው ስራ ያገኛሉ ይህንን ከለቀመ አምሳ ብርና ስልሳ ብር እንሰጣቸዋለን ሀያ የጫናም በጣም ጥቅም አለ የቃጨ ቢራ ወረዳ እርሻና ተፈጥሮ ሀብት ልማት ጽፈት ቤት ኃላፊ አቶ አዲናው ታዲዮስ በመስኖ ልማት ዘርፍ ለምሰማሩ አርሶ አደሮችም ሆነ በማህበር ለተደራጁ ወጣቶች የክሎ ስልጠና እንደምሰጥ ተናግረዋል በተለይ የስራ እድል ከመፍጠር አንጻር እንደ ወረዳ አጠቃላይ ወደ 950 ወጣትን ነው ያደራጀ ነው ከዛ ደግሞ በማሲኖ ብቻ ወደ 245 ወጣት ታርጅቶ እዚህ አሁን ያለ ነው ዋለና ቀበሌ ነው እዚህም ያል ነው እንግዲህ ስራ የሌሉት ስራ ፈጥረው ተደራጅተው እየሰሩ ነው አሉት የወረዳው ዋና አስተዳዳሪ አቶ ሀይሉ ሀደረው የመስኖ ልማት ስራው ከተፋሰስ ልማቱ ጋር በተቀናጀ መልኩ እየተሰራ መሆኑን ገልጸዋል በዘርፉ ለወጣቶች የስራ እድልም ጭምር እየተፈጠረ መሆኑንም አቶ ሀይሉ አስረድተዋል ይሄ ሳይት በማህበር ወጣቶች ያለሙት ሳይት ነው አንደኛ አርሶ በራሱ ሳይድ ወጣቶች መሬት ያገኙና በዚህ በማስኖ ስራ ላይ ተሰማርተዋል አንደኛው የሰፋ የሚባለው ወጣት በማህበር የተደራጀ ወጣት ነው ከዚህ አኳያ በዚህ በቲማትምና በጥቅል ጎመን ልማትም በሸንኮራ ልማትም ወጣቶቹ በብዙ መልኩ እየተሳተፉ እየተጠቀሙ የሚገኙበት አጋጣሚ አለ እሱ ብቻ አይደለም የለማውን ደግሞ ገዝተው ለገበያ የሚያቀርቡ ወጣቶች ከአምራች እየተቀበሉ ለሌላ ሸማች ወይም ለተጠቃሚ የሚያቀርቡ ወጣቶችም እየተጠቀሙ ያሉበት አጋጣሚ ተፈጥሯል በዚህ አጋጣሚ ይሄ አሁን መሰና የሚባል አካባቢ ላይ በጀኔሬተር በዋተር ፓምፕ ውሀ እየሳቡ ሪቀት ያለውን አካባቢ ወስደው ወጣቶች በማበት ተደራጅተው እየተጠቀሙ ናቸው ዋተር ፓምፕ በነጻ ነው የሚሰጣቸው በመበር የተደራጁ ወጣቶች የክልሉ የመስኖ ተቋማት ልማትና አስተዳደር ኤጀንሲ ዋና ዳይሬክተር አቶ አሸናፊ ሽብሬ የመስኖ ገብ መሬት ያሉባቸው የክልሉ አካባቢዎች ለወጣቶች ተጨማሪ የስራ እድል እየተፈጠረ መሆኑን ተናግረዋል አሁን እየሆነ ያለው ምንድነው መስኖ ገብ መሬቶችን አርሶአደሩ ለራሱ ማምረት የሚችለውን እያመረተ ከራሱ አቅም በላይ የሆነ ደግሞ ከፍሎ ለኮንትራት መልክ ለመስጠት ተጨማሪ የስራ በወጣቶች ተጨማሪ የስራ ድልም ጭምር የተፈጠረ ያለ መልካም እድል የተፈጠረ ያለ መሆኑ ና የዚህ አይነትን መስፋፋቱ ትልቅ ድርሻ ያለበት ነው